سلام سلام እንዴት ናችሁ ውድ የዩቲዩብ ሰዎች ይህ መላኩ ንጉስ ዩቲዩብ ነው ያው እናታችን እዚህ አሉ በእውነት እናት የእናት ክፋት በጣም ነው የሚያስጠላው በእውነት እዚህ እናታችን እንደምታዩት ቤቷ ውሃ ያስገባል ፀሐይ የሚያስገባል በእውነት ይህ ቪዲዮ የምታዩ ሰዎች አግዙዋት እናታችን በጣም ነው የሚከፋው በእውነት እዚህ መጣችሁ እኔ ባለበት ቦታ ላይ መጣችሁ ብታዩት በጣም የሚከፋውና በእውነት እናታችን እናግዝ ስኪል ጠይቃችሁ እስኪ በመማ አንደበት ሰላም ነው እናቴ ሰላም ነኝ ደህና ነዎት ደህና ነኝ ስማውት ማን ይባላል ፀሐይነሽ አዳነ እሺ እዚህ የሚያግዘውት ሰው የለም ቤታችሁም ትንሽ ዝናብ ያስገባል ይመስላል ፀሐይም ያስገባልና የሚያግዘውት ከእርሶ ጋር ሰው አለ የለኝ ወልዶ መሃኔን ልጅ የለም እኔ ልጅ በተስካን እየለመንሁ ነው ዝም ብዬ ደህና ምስኪን ደህና ነኝ ልጅ የለም እኔ ልጅ ወላጅ የለኝ በእውነት በጣም ያሳዝናል የዩቲዩብ ምታይ ወንድሞቼ እህት ወንድሞቼ እንድታግዙ እናሳስባለን እና አይዞት በእውነት ከጎናችሁ ነን ለቀጣይም ችግር የለም የቪዲዮ የሚያዩ እህት ወንድሞቼ ያግዛሉ አሁን ግን አንድ ወንድማችን ወልደ አረጋ የሚባል እናቴ እንደዚህ ሆና ማየት አልችልም እና ብሎ የአምስት ሺህ ብር ድጋፍ አድርጓልና መርቁት እስኪ መርቁት እሺ ይባረክ የጤና ይሁንልኝ ሺ ይሁንልኝ ወራቱ ይፈድፍድልኝ ሺ ይሁንልኝ ለጠቻው ያርገ ጠዋሪ አክራኩለ ጠዋሪ ያርገ እና ይህ ዩቲዩብ የምትካተሉ እህት ወንድሞቼ በጣም ነው እናመሰግነው እንደዚህ የምታደርጉ ቀና ልብ ያላችሁ ኢትዮጵያውያን በጣም አክባሪ ስትል በጣም ነው መወዳችሁ አሁን ደግሞ ሌላ የሚታገዝ እህትና ወንድሞች ይኖራሉ አባቶች ይኖራሉ ወርዛን ሄዳለን አብራችሁን ቆዩ እናቴ ዋይዞት በርቱ ሌላ ጊዜ መጥተን እንጠይቀውታለን አረ እኔ ምንም አላረኩ አረ አይገባም